የኢትዮጵያ ንግድ ባንክ ብድር መልቀቅ ማቆሙ ተሰማ ግልጽ የሆነ መመሪያ እስኪወጣ ድረስ የክብር ዶክትሬት እንዳይሰጥ ተከለከለ በአማራ ክልል የተለያዩ ከተሞች ሀገራዊ ለውጡን የሚደግፉ ሰልፎች ተካሄዱ የአስር ዓመት ልጁም በቢላዋ ገሎ የተሰወረው ተጠርጣሪ ወላጅ አባት በቁጥጥር ስር መዋሉ ተገለጸ ከለንደን ወደ ሌጎስ መኪና በማሽከርከር ስትጓዝ የነበረችው ናይጄሪያዊ ሾፌር ከ68 ቀናት በኋላ ጉዞዋን አጠናቀቀች ሰላም ጤና ይስጥልኝ የተከበራችሁ የአቅና ሳቅ ሚዲያ ተከታታዮች ለዕለቱ ያዘጋጀናቸውን ዋናዋና መረጃዎች ይዤ ቀርብ ያለው አብራችሁን ቆዩ ክቡራትና ክቡራን ይህ የዕለቱ መረጃና ሌሎች የአቅና ሳቅ ሚዲያ ፕሮግራሞች ለሌሎች እንዲደርሱ ቻናላችንን ሰብስክራይብ ላይክ እና ሼር እንድታደርጉ እየጋበዝኩ ወደ ዝርዝሮቹ አልፋለሁ የኢትዮጵያ ንግድ ባንክ ብድር መልቀቅ ማቆሙ ተሰምተዋል ንግድ ባንኩ ብድር ለማግኘት የተለያዩ ሂደቶችን አልፈው ብድሩ ተፈቅዶላቸው የመልቀቅ ሂደት ላይ ያሉትም እንዲቆም ነው ያዘዘው ባንኩ ይህን ትእዛዝ ያስተላለፈው ረቡ መጋቢት 25 2016 ዓ ም መሆኑንም ሰምተናል ንግድ ባንኩ በጊዜያዊነት ብድር መልቀቅ ከማቆሙ በስተቀር በአስተላለፈው ትእዛዝ ላይ ብድር መልቀቅ ያቆምበትን ምክንያት አልገለጸም ሆኖም ከብድር መልቀቅ መልስ ያሉ የብድር ጥያቄና ሂደቶቹ አለመቆማቸውን ሰምተናል መንግስታዊው የኢትዮጵያ ንግድ ባንክ በኢትዮጵያ ውስጥ እስከ ዛሬ የሰጠው ብድርም ሆነ የሰበሰበው ቁጠባ ከአንድ ትሪሊየን ብር ያለፈ ብቸኛ ባንክ መሆኑ የሚታወቅ ነው ባንኩ በቅርቡ በተገበረው የሲስተም ማሻሻያ ሳቢያ በተፈጠረ ስህተት 81 ሚሊየን ብር ለመስበራ ተዳርጎበት እንደነበርና ከዚሁም ውስጥ አብዛኛውን ገንዘብ ባደረገው ክትትል ማስመለሱን የባንኩ ፕሬዝዳንት አቤሳኑ ተናግረው ነበር ባንኩ ገንዘቡን የማስመለስ አካል ነው ያለውም ባልተገባ የገንዘብ ዝውውር ውስጥ ተሳትፈዋል ያላቸውን ደንበኞች ፎቶግራፍ ሳይቀር ለሕዝብ ይፋ አድርገዋል አሁን በጊዜያዊነት ብድር መልቀቅ ማቆሙ ከዚህ ጋር ይገናኝ አይገናኝ አልታወቀም የኢትዮጵያ ንግድ ባንክ ባለፈው ዓመት ብቻ 151 ሚሊዮን ብር ብድር የሰጠ ሲሆን በተመሳሳይ ዓመት 1653 ቢሊዮን ብር ቁጠባን ደግሞ ሰብስቦ እንደነበር ይታወቃል ሆኖም ይህ በጀት ዓመት ከገባ ግን የቁጠባ አሰባሰቡ ከዕቅዱ ጋር እየሄደ አለመሆኑን ተሰምቷል ላብነትም በዚህ በጀት ዓመት የመጀመሪያ ስድስት ወራት የሰበሰበው ቁጠባ ከእቅዱ አንጻር ከግማሽ በታች መሆኑም ተዘግበዋል ለዚህም በተለያዩ የአገሪቱ ክልሎች ያለው ችግር እንደ ምክንያት ተጠቅሷል ምናልባትም የአሁኑ የባንኩ በጊዜ ብድር የማቆም ውሳኔ ከዚህ ጋር በተያያዘ ከተፈጠረ የገንዘብ እጥረት ጋር ሊገናኝ እንደሚችል ተገምተዋል መረጃ ግልጽ የሆነ መመሪያ እስኪወጣ ድረስ የክብር ዶክትሬት እንዳይሰጥ ተከለከለ የተበታተነ አሰራርን ለመቅረፍ ግልጽ የሆነ መመሪያ እስኪወጣ ድረስ ዩኒቨርሲቲዎች የክብር ዶክትሬት የሚባል ነገር መስጠት እንዲያቆሙ እንደተነገራቸው የትምህርት ሚኒስትሩ ፕሮፌሰር ብራኑ ነጋ ተናገሩ ሚኒስትሩ ይህን የተናገሩት የኢትዮጵያ ሳይንስ አካዳሚ የዶክትሬት ድግሪ የክብር ዶክትሬት ድግሪ ሽልማት በኢትዮጵያ የሚሉ ጉዳዮችንና ምሁራንን እንዲሁም ሌሎች ባለድርሻ አካላት በተገኙበት ሐሙስ መጋቢት 26 ቀን 2016 ዓ ም ውይይት በተካሄደበት ወቅት ነው በኢትዮጵያ የክብር ዶክትሬት ሲሰጥ በተበታተነ ሁኔታ በመሆኑ ዩኒቨርሲቲዎች መስጠት እንዲያቆሙ ውሳኔ መተላለፉን ሚኒስትሩ መናገራቸው ታውቋል ትምህርት ሚኒስቴር የክብር ዶክትሬት ዲግሪ አሰጣጥን በተመለከተ መመሪያ እያዘጋጀ መሆኑንና መመሪያውንም በዚህ ዓመት አጠናቆ ለመጨረስ ሂደት ላይ እንደሆነ አክለው መናገራቸውን ለማወቅ ችለናል ጉዳዩን በተመለከተ ዩኒቨርሲቲዎች በሁለት እግራቸው ቆመው ቢሆንና ራሳቸውን መምራት ቢችሉ ኖሮ ጉዳዩ ውስጥ መንግሥት ጣልቃ አይገባም ነበር ያሉት ሚኒስትሩ በኢትዮጵያ እስካሁን ሰባስጠኝ ሰዎች የክብር ዶክትሬት ዲግሪ እንደተሰጣቸው አስረድተዋል የክብር ዶክትሬት ዲግሪ ከተሰጣቸው 68 በመቶ የሚሆነው ለክልል ሰዎች እንደሆነ ገልጸው ዩኒቨርሲቲዎች ትክክለኛ ትምህርት የሚቀሰምባቸው ቦታዎች መሆኑ ቀርቶ ለብልሹ አሰራር መከታተያ ቦታ ሆነዋል ብለዋል የዶክትሬት ዲግሪ በኢትዮጵያም ሲታይ በጣም ዝቅተኛ መሆኑን አብራርተዋል በተለያየ ምክንያት ውጭ ለመማር የሄዱ ምሁራኖች ለመማር የሄዱበት ሀገር እንደሚቀሩ ጠቅሰው እንደ ኤሮፓያን አጣጠር በ2010 የተደረገ ጥናት እንደሚያሳየው ኢትዮጵያ በወቅቱ ከ3000 በላይ የፒኤችዲ ምርቋን እንደሚያስፈልጋት ተናግረዋል በቀጣይ መረጃ በአማራ ክልል የተለያዩ ከተሞች ሀገራዊ ለውጡን የሚደግፉ ሰልፎች ተካሄዱ በምድረገነት ዳባት አርማጭሆ ወይናምባ ወይን አምባ ከተሞችና በእንሳሮ ወረዳ ህዝባዊ ድጋፍ ተካሂደዋል በአማራ ክልል ምዕራብ ጎንደር ዞን ምድረገነት ከተማ በሰሜን ጎንደር ዳባት ከተማ በማዕከላዊ ጎንደር ዞን አርማጭሆ ከተማ በደቡብ ወሎ ዞን ለገሂዳ ወረዳ ወይን አምባ ከተማ እንዲሁም በሰሜን ሸዋ ዞን እንሳሮ ወረዳ ሀገራዊ ለውጡን በመደገፍ ህዝባዊ ሰልፍ ተካሂደዋል በድጋፍ ሰልፉ ላይ ለክልላችን ሰላም በህብረት እንቆማለን በጥቂት ጽንፈኛ ኃይሎች አስተሳሰብና እኩይ ድርጊት የሚበተን ሀገርና ህዝብ የለንም ክልላችንን በውክልና ጦርነት ማፍረስ አይቻልም እኛ ኢትዮጵያውያን ለሀገራችን ሰላምና ሁለንተና ይበልጽግና የበኩላችንን እንወጣለን የሚሉና ሌሎች መልእክቶች ተላልፈዋል የሰልፉ ተሳታፊዎች ጉለቶችን በማረም በለውጡ የተገኙ ድሎችን አጠናክሮ ለማስቀጠል ከለውጦ አመራር ጋር በጽናት እንቆማለን ሲሉ መልእክት ማስተላለፋቸውን የክልሉ ኮሚኒኬሽን መረጃ አመላክተዋል በሌላ መረጃ የአስር ዓመት ልጁም በቢላዋ ገሎ የተሰወረው ተጠርጣሪ ወላጅ አባት በቁጥጥር ሥር መዋሉ ተገለጸ በማዕከላዊ የኢትዮጵያ ክልል ስልጤ ዞን በምዕራብ አዘርነት በርበሬ ወረዳ የአስር ዓመት ታዳጊ ልጁም በቢላዋ አርዶ የተሰወረው ተጠርጣሪ ወላጅ አባት በቁጥጥር ስር መዋሉን የዞኑ ፖሊስ ገለጸ በዞኑ ምዕራብ አዘርነት በርበሬ ወረዳ በሙጎ ወረዳ ልዩ ስሙ ሀልቾ ተብሎ በሚጠራው መንደር ነዋሪ የሆነው ተጠርጣሪ መጋቢት 28 ቀን 2016 ዓ ም በግምት ከረፋዱ አራት ሰዓት ተኩል አካባቢ ለጊዜው ምክንያቱ በግልጽ ባይታወቅም ከራሱ አብራክ የተገኘውን የ10 ዓመት ታዳጊ ሕፃኑን ከመኖሪያ ቤቱ ጓሮ በመውሰድ መሬት ላይ አጋድሞ በቢላ ለጊዜው ከአካባቢው ተሰውሮ እንደነበር የስልጥ የዞን ፖሊስ ገልጸዋል በመሆኑም ወንጀል መፈጸሙ መረጃ የደረሰው የወረዳው ፖሊስ ከአካባቢው ህብረተሰብ ጋር በመሆን ድርጊቱ ከተፈጸመ ከደቂቃዎች በኋላ በፍጥነት በተደረገ ክትትል ተጠርጣሪውን ከገባበት ገብቶ በቁጥጥር ስር ማዋል እንደተቻለ ፖሊስ ገልጿል ፖሊስ የሟቹውን አስከሬን በማንሳት ወደ ወራቤ ኮምፕሬንሲቭ ስፔሻላይዝድ ሆስፒታል በመላክ አስከሬኑን በማስመርመር የሟች በድንገላ በክብር እንዲያርፍ ለቤተሰቦቹ ተመላሽ መደረጉ ተገልጿል ተጠርጣሪው ከተደበቀበት ጫካ ተደርሶበት በቁጥጥር ስር የማዋሉ ሂደት የአካባቢው ነዋሪዎች በተለይም ወጣቱ ያበረከቱ አስተዋጽኦ ከፍተኛ ነበር ያለው ፖሊስ ኅብረተሰቡ ላደረገው ገዛ አመስግኗል የተፈጸመው ድርጊት አስጸያፊና አሳፋሪ መሆኑንና ድርጊቱ የአካባቢውን ማኅበረሰብ በጣም ያሳዘነ መሆኑን የገለጸው ፖሊስ ምርመራው በተደራጀና በተቀናጀ መልኩ ተጣርቶ መዝገቡን በአጭር ጊዜ ውስጥ ለሚመለከተው የሕግ አካል የሚላክ መሆኑን የዞኑ ፖሊስ የወረዷን ፖሊስ ዋቢ አድርጎ ያደረሰን መረጃ ያስረዳል በመጨረሻም ከለንደን ወደ ሌጎስ መኪና በማሽከርከር ስትጓዝ የነበረችው ናይጄሪያዊቷ ሾፌር ከ68 ቀናት በኋላ ጉዞዋን አጠናቀቀች መቀመጫዋን በእንግሊዝ ያደረገችው ናይጄሪያዊቷ የጉዞ ይዘት ፈጣሪና ብቸኛ ሾፌር ከለንደን ወደ ናይጄሪያ ለ68 ቀናት የፈጀ ጉዞዋን በመጨረሻም ሌጎስ በመድረስ አጠናቃለች በጥር ታላቁን ጉዞዋን ያሳወቀችው ፔሉሚ ኖቢ እሁድ ዕለት ቤኒንን ከናይጄሪያ ጋር የሚያዋስነው ድንበር ጋር ስትደርስ የናይጄሪያ ባለሥልጣናት አቀባበል አድርገውላታል የ28 ዓመቷ ብቸኛ ተጓዥ መምጣት በዩቱቧ ላይ በስፋት መሰራጨቱን የሌጎስ ገዢ ቃል አቀባይ ጉቦዮጋ ዮጋ አጊዚ አስታውቀዋል ለቫንጋርድ የዜና ድህረ-ገጽ እንደተናገሩት ጉዞዋ አድካሚ መውጣት መውረድ ያለበት ነበር ነገር ግን የበርካታ ሰዎችን ሞቅ ያለ አቀባበል ማየት በራሱ አስደናቂ ነበር ብለዋል በጉዞዋ በላይቤሪያ ድንበር ላይ የ24 ሰዓት ቆይታና ባለፈው ወር ወደ ሴራ ሊዮን እንዳትገባ መከልከሏን ጨምሮ በርካታ ያጋጠሟትን ተግዳሮቶች በማኅበራዊ ሚዲያዋ ላይ አስመዝግባለች ጉዞዋን አቅዳ ስትነሳ በመጀመሪያ ማርች 23 ወደ ሌጎስ ለመድረስ እቅድ የነበራት ቢሆንም በገጠማት ተግዳሮት ወደ ኤፕሪል 7 አራዝመዋለች ባለፈው ወር ኑቪ ላይቤሪያ እንደደረሰች ከመኪና አደጋ ተርፋለች በሆስፒታል እንክብካቤ አግኝታ የተጎዳ መኪናዋን አስተካክላ በድጋሚ ጉዞዋን ጀምራለች ጉዞ 17 የአውሮጳና የአፍሪካ ሀገራትን ያካለለ ሲሆን በመንገዷ ከእንግሊዝ ወደ ፈረንሳይ ስፔን ሞሮኮ ና የሳራ በረሃን አቋርጣ መጓዝ ይጠበቅባት ነበር ከዚያም በምዕራብ ሳራ በረሃ ሞሪታንያ ሴኔጋል ጋምቢያ ጊኒቢሳው ጊኒ ሴራሊዮን ላይቤሪያ ማሊ ቡርኪና ፋሶ አይቮሪ ኮስት ጋና ቶጎ ቤኒን እና በመጨረሻም ናይጄሪያ ሌጎስ መድረስ የኑቢ የጉዞ መዳረሻን ያሳያል ኑቢ ይህን ጉዞ የሞከረች የመጀመሪያዋ ጥቁር ሴት መሆኗን ታምናለች ግቧ ሪከርዶችን መስበር ሳይሆን የማይቻል የሚባለውን ነገር ቃል ብቻ መሆኑን ለዓለም ማሳየት እንደሆነ ተናግራለች ቀደም ሲል በሰጠችው ቃለ ምልልስ አጠቃላይ ጉዞ ነዳጅ ማረፊያና ሌሎች አስፈላጊ ፍላጎቶችን ለመሸፈን ወደ 20 ሺህ የአሜሪካ ዶላር እንደሚፈጅ አስታውቃ ነበር ኑቪ 8 የዓለም ሀገራትን እስካሁን የጎበኘች ሲሆን የጉዞ ገጠመኞቿን በማኅበራዊ ሚዲያዋ ላይ በማጋራት ትታወቃለች የተከበራችሁ የአቅና ሳቅ ሚዲያ ተከታታዮች ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር መልካም ጊዜ መነሻችንም መድረሻችንም ኢትዮጵያ